እግዚአብሔር ቃል የሚሰማበት ሰዓት የሚሆነው እንድንደር በጭብጨባ ሐዋርያ በርናባስ አባታችን እንቀበላለን። ለረዳቸው ላገዛቸው ለእግዚአብሔር ጭብጨባ ልምታ እየሰጣችሁ እንቀበላለን። ጌታ ይባርካችሁ። ኢየሱስ ክርስቶስ ጌታና ጌታ ጌታ ነው። አሜን። ኢየሱስ ጌታ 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 ነው። አሜን። ሰይጣን አፈር ይብላ። አሜን። እናንተ ትኖራላችሁ። አሜን። እስኪ ኢየሱስ ጌታ ነው በሉ። ኢየሱስ ጌታ ነው። ክርስቶስ በሉ እስኪ። ክርስቶስ ከሙታን በመነሳቱ የእግዚአብሔር ልጅ ሆኛ ነው። ልጅ ነኝ በሉ እስኪ። ልጅ ነኝ። ልጅ ነኝ። ክብር ለጌታ ይሁን። ከፍ ያለ ክብር ለጌታ ይስጥ። እስቲ ሃሌሉያ ጌታ እናመሰግናለን። ጳውሎስ ደጋግሞ አንድ ነገር ይላል። ይሄ ድምጽ የጮኸ ይመስላል። ያው አዳራሹ ጋር አለ መሰለኝ ይጮኻል አይደል? ጌታ ይክበር። እስኪ እኔ እናተው ትንሽ ቀነስ አድርጉ። እኔ ድምጽም ራሱ በቂ ነው ለህዝቤ። ጌታ እናመሰግናለን። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ምሕረት ባለጸግነቱ ቸርነቱ እንድናመልክ ከእሱ ጋር ዛሬ አብረን እንድንሆን ይሄን ጊዜ ሰጥቶናል። እግዚአብሔርን ከልብ አመሰግናለን። በሕይወት ታርፈው ማምለክ እሱን ከእሱ ጋር መሆን እጅግ በጣም ትልቅ ነገር ነው። እግዚአብሔር ወደ ንጋት ሲወስዳችሁ፣ እግዚአብሔር ወደፊት ሲጋፋችሁ በህይወታችሁ የሚከሰቱ ነገሮች አሉ፣ የሚፈጠሩ ነገሮች አሉ። ዛሬ እግዚአብሔርን ቃል በሚገርም ሁኔታ እግዚአብሔር የዛሬ 3-4 ቀን በፊት ሁልጊዜ ሐዋርያ ጳውሎስ እንዲህ ይላል፣ በመገለጡ ብዛት እንዳልታበይ የሚያስተካክለኝን የሰይጣንን መጎሰሚያ ሰጠኝ ይላል። የሰይጣንን መወጊያ ሰጠኝ ይላል። እንግዲህ ተመልከቱ፣ የተሰጠው የሰይጣን መወጊያ ነው። ሰይጣን ለማን ወዳጅ እንደሆነ ተመልከቱ። ይሄ ሰው ምን ያህል ታላቅ ሰው እንደሆነ አስቡ። ምን ያህል አደገኛ ሰው እንደሆነ አስቡ። የሰይጣን መወጊያ ለጌታም ለኢየሱስም አልተሰጠው። ሃሌሉያ። ለእሱም አልተሰጠው። ጌታ ሰይጣን እንደ መብረቅ ሲወርቅ አይቻለው ነው ያለው። ግን የጳውሎስ ሕይወት ምን ያህል ርርና ከባድ እንደሆነ በዚህ ትረዳላችሁ። ከመገለጡ ብዛት የተነሳ እንዳልታበይ የሚያስተካክለኝን የሰይጣንን መወጊያ ሰጠኝ። ስለዚህ ሁለ እጎሰማለሁ። በሌላ ስፍራ ላይ ደግሞ ስጋይ እንዲገዛልኝ እጎስመዋለሁ ይላል። ምንድን ነው ይሄ ሰው እንደዚህ የሚናገረው? ምን አይነት ሰው ስለሆነ ነው ብላችሁ ጠለቅ ብላችሁ ስታዩ ሰው የተለያየ ሰው ከተለያየ ካራክተር ይፈጠራል። ለእግዚአብሔርም የሚያድሩ ሰዎች የተለያዩ ባህሪያቶች አሏቸው። ሁሉም አንድ ተመሳሳይ አለ። ሁሉም ሰው እግዚአብሔርን ወዳለው ለእግዚአብሔር ሆናለው እንደሚለው እንደዛ አይደለም። እንደዛ አይደለም። ሰዎች ወደ እግዚአብሔር እንዳቀራረባቸው መጠን የተሰጣቸው የህይወት ጥንካሬ አለ። ያን የህይወት ጥንካሬ እግዚአብሔር ሰው እንደው መሆናቸው እንዲያውቁ በሰው ልክ እንዲሄዱ ሊያስተካክላቸው ሲፈልግ እንዲህ አይነት ጠንካራ ጠንካራ ነገር ይሰጣቸዋል። ሃሌሉያ ሃሌሉያ። በእጃችሁ ያለች ወርቅ፣ በአንገታችሁ ያለች ጌጥ ታስተካክላ እናንተ በምትሸዋት መጠን እንድትሆን አንጣሪው በእሳት ያነጥራታል፣ ይቀርጻታል፣ መቅረጫ ውስጥ ከተዋት ያስተካክላል። ለጌጥ እንድትሆን ያለ ቦታ እንድትቀመጥ። ወርቅ ሲፈጠር አፈር ውስጥ እንዲኖር ነው፣ ከአፈር ወጥተው በእናንተ ሰውነት ላይ የሚኖረው። እነዛን ሁሉ ፕሮሰስ አልፎ ነው። ሃሌሉያ። ከአፈር ወጥተው በውሃ ይታጠባል፣ ከውሃ ወጥተው እሳት ጋር ይመጣል፣ ከእሳት ወጥተው አንጥራጃ አንጥረኛ እጅ ገብተው ቅርጽ ተሰጥተው እናንተ በምትሹት መንገድ ለእናንተ ይሆናል። እግዚአብሔርም በልጁ በክርስቶስ ኢየሱስ እሱ እንደሚፈልገው ሆናችሁ ለሰው እንድትሆኑ ሲፈልግ በአንዳንድ መንገድ ይቀርጻቸዋል። አሜን። ይቅረጽን።
ግን ስቀርጽ ያማል። ለዚህ ነው የዕብራይን ጻፊ ቅጣት ሁሉ መልካም አይደለም አለ። ቅጣት ለለመዱት ነው፣ የጽድቅ ነገር ለለመዱት እንጂ ቅጣት ያማል አለ፣ መልካም አይደለም አለ። ይሄን የሚላችሁ በህይወታችሁ የሚመጣው ነገር የሚጥላችሁ የሚያጠፋችሁ ሳይሆን የሚያነጥራችሁና ለእግዚአብሔር የሚያበቃችሁ እንደሆነ እንድታውቁ ላስገነዝባችሁ ፈልጌ። ክብር ለእግዚአብሔር ይሁን። ከዛሬ 3 ቀን በፊት ሌሊት በህልሜ አስቸጋሪ ነው፣ በትንሽ ቢገባንም ባይገባንም ልበለው፣ በህልሜ እኔ አስተምር ነበር። በጣም ብዙ በዓለም ከጥግ እስከ ጥግ ያሉ ቅዱሳን ነበሩ፣ የእግዚአብሔር ልጆች ነበሩ። በጣም በሚያበረቀርቅ አዳራሽ ውስጥ፣ ልዩ አዳራሽ ውስጥ ተሞልቶ ይዘምራሉ እና እኔ እግዚአብሔር ቃል ሸር ላደርግ ወደዛ የሚሄድ ይመስላል በህልሜ ነው። ሄድኩኝ። ወደ አዳራሹ ስገባ በጣም የሚደንቅ ዝማሬ ነው። ማራናታ ማራናታ፣ ጌታ ሆይ ቶሎ አትመጣም ወይ? እናፍቃለን እኮ ቶሎ አትመጣም ወይ ነው እንደዛ ቅኔው። በጣም ልብን ያርዳል እና በእንባ እየታጠብኩ ወደ መድረክ ወደፊት ወሰደኝ። ዝማሬው ሲያልቅ እግዚአብሔር ቃል ከፍላቸው መድረክ ላይ ወጥቼ ያገለገልኳቸውን ቃል ነው ዛሬ ማገለግለው። ክብር ለጌታ ይሁን። እሱን ቃል ነው ማገለግላቸው። እነዛ ቅዱሳን መካከል አሁን እዚህ ጉባኤ ውስጥ አንዳንዶቻችሁ ነበራችሁ፣ ሰላም የሚላችሁ ነበር፣ አወራችሁ ነበር፣ በርቁም በቅርብም ያሉ ከጥግ እስከ ጥግ ያሉ ነበር። ይሄ መልእክት ለኔ አንድ ልዩ ትርጉም ይሰጠኛል። እኔ ለኔ የሚናገረኝ ነገር አለ። የጎደለኝ ነገር እንዲሞላ፣ ያልተስተካከለው ነገር እንዳስተካክል፣ ያልተቆረጠን እንድቆርጥና በፊቱ ዝግጁ ሆኜ እንድጠብቅ የሚያስተምር መልእክት ነው። ራሴን ሳይ አስተማሪው እኔ አልነበርኩም፣ አካልን ተጠቀመ እንጂ ክርስቶስ ነው። ክብር ለእግዚአብሔር ይሁን። አሜን። ክብር ለጌታ ይሁን። አሜን። ሐዋርያት ሥራ ምዕራፍ 19 ላይ እንዲህ የሚል ሐሳብ አለ። መነሻ ሐሳብ ላድርግ። አጵሎስ በቆሮንቶስ አለ። ጳውሎስ በህልኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉ። እንኪያስ በምን ተጠመቃችሁ? አላቸው። እነርሱ በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ ዋና ሜን ፖይንት እዚህ ጋር ነው። ጳውሎስም እጁን በጫነባቸው ጊዜ በልሳኖች ተናገሩ። መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትንም ተናገሩ። ሰዎችም ሁሉ 12 ያህል ነበሩ ይላል። እንጸልይ። ጌታ መንፈስ ቅዱስ ወይ ልታጥበን ልታነጻን፣ ፍጹም ያለፊት መጨማደድ ናውር የሌለባት ንጽሕት ክብርት ቤተክርስቲያን አድርገ ለክርስቶስ ልታቀርበን ክርስቶስ ጀምሮ ጥሎ የሄደውን እንደገና እንድትሰራና በእኛ ማድረግ ደግሞ የክርስቶስን መዓዛ በዚህ ዓለም ላይ እንድትገልጥ ወደዚህ ምድር ተልከሃል። ያንተም የመጀመሪያ ስራው ከኃጢአት አንጽተ ለእግዚአብሔር መንግስት ንጹህ ሰው ማድረግ ነው። በቤዛነታችን ቀን የታተምነው ባንተ ነው። ቤዛችን የሆነው ክርስቶስ የእኛ እንዲሆን አድርገሃል። ቅዱስ መንፈስ ወይ እኔና ይህን ጉባኤ በፍጹም በክርስቶስ ኢየሱስ ክቡር ደም እንድታጠብ እንድታነጻ፣ እንዲህም ተብሎ ተጽፏል፣ በአምላካችን ስም በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ታጥባችኋል፣ ነጽታችኋል፣ ተቀድሳችኋል ተብሎ እንደተጻፈ ፍጹም ቅዱሳን ሆነን የእግዚአብሔር ቃል እንድንሰማ እንድንገናኝ፣ የዳዊት ልጅ ሆይ ዛሬ በታላቅ ምሕረትህ እንድትገናኘን እንጸልያለን።
አቤቱ ምህረት ቁጥር መጠን የለውም አንተለከም መለኪያ በሌለው ምህረት እግዚአብሔር ሆይ እንድትገናኘን ለምናለሁ። እኔና ምድርህን እኔና ህዝብን እባክህ ለአንድ ጊዜ ምህረት አድርገን አጥበም አንጽተ ለመንግስት ያቁመን። ዛሬ ያለመከልከል መንፈስ ቅዱስ ወደዚህ ሊመጣ ለመንፈስ ቅዱስ እንግዳ እንዳንሆን የራሳችን እንድናደርግ ፍጹም ፖላይት ሆነን እንድንሰማ አቤቱ ምስጢርን ሊገልጥልን የሚችለው እሱ ነው። ወደ ሰባተኛው መገለጥ የሚያስገባን እሱ ነው። በዚህ በቅዱስ መንፈስ ኃይል እግዚአብሔር ሆይ እንድታጠምቀን እንድታገኘን እንድታነጻን በኢየሱስም እንጸልያለን። የቃልን ምስጢር ግለጥልን። ልጆችን በኢየሱስም በጸጋ መንፈስ አስታጥቃቸው። እናመሰግናለን። ክብር ለአንተ ይሁን በኢየሱስ ክርስቶስ ያው ስም አሜን። ለጌታ ክብር ንስጣው። ክብር ለጌታ ይሁን። እሺ፣ ደህና ናችሁ? ሁሉ ሰላም ነው? ደህና ይሆናችሁ? እስቲ እጃችሁን አሳዩ። በሱ እጃችሁ ውስጥ በጎናችሁ ያለው ሰው አሜን። እንደዛው በጎናችሁ ያለው ሰው ወዳለው ብላችሁ እስቲ ጨብጡ። ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ዳግማችሁ እስቲ ወዳለው በሉስቲ አሜን። እግዚአብሔር ይመስገን። እግዚአብሔርን እናመሰግናለን። ጳውሎስ እየተሰኘ ሰው እናንተ ታውቃላችሁ። ይህን 13 መጽሐፍ የጻፈልን ከብንያም ነገድ የሆነ ጌታን ያሳደደ የነበረ ጌታ በመንገድ ላይ ያገኘው ብርቱ የሆነ ሰባኪ፣ በጣም የሚገርምና የሚደንቅ ሰው፣ አካሄዱና ሕይወቱ ከባድ ስለሆነ ትንሹ የተባለ ጳውሎስ ማለት ትንሹ ማለት ነው፣ ከክርስቶስ ያነሰ ትንሹ ማለት ነው። ስለዚህ እሱም እኔ ጨንገፋ ነኝ ሲል ሁልጊዜ ታያላችሁ የተባለ ሰው ነው። ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። ስለዚህ ሃሌሉያ፣ ጌታ ይክበር። እስኪ ጌታ ይክበር። ግድ የለም አንዳንዶቻችሁ ግራ እንዳይገባችሁ እዚህ እጄ ላይ የሆነ መርፌ መወስድባት ነገር አለች። ሃሌሉያ ሃሌሉያ። መላእክት አይደለም የሚያገለግላችሁ ሰዎች ናቸው። ኧረ አሜን በሉ። እስኪ አሜን በሉ። ስለዚህ አንድ የሆነ እግሬ ላይ ኢንፌክሽን ነበርና በሱ ምክንያት መርፌ የወሰድኩ ነው። ስለዚህ ነው እዚህ ጋር ደም ስሬ ጠንካራ ሆኖ አላስገባለ ሰውነቴ እና እዚህ ጋር እንደውም ቆርጦ ነው ያስገቡት። ሃሌሉያ ክብር ለጌታ ስትባካችሁ እግዚአብሔር ይባላል። ምንድን ነው እጁ ላይ ያሰረው እንዳትሉ ብዬ ነው። ስለዚህ ግድ ለምትረዱ አንዳንድ ሰው በመንፈስ አይምሮ ስለማይ ነው አስቸጋሪ ነው አይምሮን ማየት። አንዳንዴ እግዚአብሔር ቦግ ባያድርግ አይነች ጥሩ ነው ስታዩ እንትን ትላላችሁ። እና አንድ ጊዜ ጳውሎስ ያን ማዕበል ሌሊት አልፈው ማዶ ከተሻገረ በኋላ በርዷቸው ጭረሮ እየሰበሰበ ሊጥላቸው ሲሄድ እባብ ነደፈችው እና ውይ ውይ፣ ሰውየው የባሰ እውነትም መርገም አለበት። ኧረ የኃጢአቱ ክምር፣ ኧረ የኃጢአቱ ክምር፣ አመለጥኩ ስል ያው እባብ አገኘው አሉት። ሃሌሉያ። ከዛ በኋላ አረገፋት ይላል። እስኪ አሜን። ያው እንደዛ የሆነ ነው የምናገላገለው። ክብር ለጌታ ይሁን። አንዳንድ ነገር እየተነደፈን እናረግፋለን፣ እየተወጋን እሾን ነቅለን እንሄዳለን። እስኪ አሜን። የወጋንን እሾን ነጥቀን ግን ስኬታችን አናቆምም። አይደለም በህይወት መቃብራችን ላይ እግዚአብሔር ይሰራል። እስኪ አሜን። ሃሌሉያ። የዚህ ሰው አገልግሎት ትንሽ ላሳያችሁ እና ይሄ ሰው ነው ይህን መጽሐፍ የጻፈ ያለው 13 መጽሐፍቶችን ጽፏል። የጌታ ኢየሱስ ክርስቶስ ጥልቅ ምስጢር የገለጠልን ትልቅ ሐዋርያ ነው። ከእርገቱ ሐዋርያቶች የመጀመሪያ ነው። ከበጎ ሐዋርያቶች አለም ከእርገቱ ሐዋርያቶች ነው። ጌታ ካረገ በኋላ በመንፈስ ከጠራቸው ሐዋርያቶች መካከል የመጀመሪያ ፋናውጊ ሐዋርያ ነው። የመከራ ዶፍም የቀመሰ ነው። ከክርስቶስ 5 በሚበልጥ 40 የተገረፈ ሰው ነው። ሲገድሉት እንኳን እንደገና ይነሳል ብሎ ጭንቅላቱን ለሁለት ሰንጥቀው አንዱን ይሁዳ አንዱን ኢየሩሳሌም ነው የቀበሩት። ይህ ሰው እግዚአብሔር በሙሉ ኃይል ያረፈበትና ማንነቱን ገድለው ለራሱ ያደረገ ሰው ነው። ሃሌሉያ። እንደ ሰው ጌታ ከመጥረቱ በፊት ትዳር ነበረው፣ ቤት ነበረው፣ ኑሮ ነበረው። ምክንያቱም ይሄ የሚያሳየን በዘመናቸው ያላገባ ሰው ሾንጎ ላይ ሊቀመጥ አይችልም። በሾንጎ ላይ ፈራጅም ነበር። ወደ ጌታ ከመጣ በኋላ ከሁሉ ተለይተው ጌታን አገልግለው ሄደዋል። እስኪ አሜን።
እስኪ አሜን። በጣም 70 አመት 80 አመት ጌታን ያገለገለ ይመስለናል ግን አይደለም። ጳውሎስ በ004 ከአንጾኪያ ጀመረ፣ ከዛ በኋላ በ0085 ጨረሰ። ለ15 አመት እንደዛ ያህል ነው ያገለገለ። ተመረጅም ጊዜ ያገለገለ ይመስላችኋል? በዛች ባጭር ጊዜ ውስጥ ዓለምን ያነቃነቀ የእግዚአብሔርን እውነት አስቀምጧል። እግዚአብሔር ይሄን መንፈስ ያምጣባችሁ። እንደ መቶ ሳለ ረጅም አመት ኑራችሁ ታሪክ ባይኖራችሁ እግዚአብሔር በህይወታችሁ እየሰራ በትውልድ ላይ እንዳሻራ ባልትላችሁ ምን ይጠቅማችኋል? አሜን ይጠቅማችኋል። ዛሬ እግዚአብሔር አንድ ነገር ስለሚያደርግ ነው ይሄን የምናገረው። እስኪ አሜን ትላላችሁ? እኔም እንደዚህ አላልፈም፣ እናንተም እንደዚህ አታልፉ። በቀራች ጊዜያችሁ በእርግጥ ጌታን ፊት ለፊት እያያችሁ ታልፋላችሁ። ይሄ ሰው አጵሎስ የተሰኘ በጣም ጠንካራ ነገር አዋቂ የእስክንድሪያ ሰው የሆነ ነገር አዋቂ የጌታን መንገድ በትክክል የሚያውቅ የዮሐንስን ጥምቀት ብቻ አውቀው ሌላን ሳያውቅ የጌታን ቃል በሰማ ጊዜ ልቡ የሚቃጠል አጵሎስ የተባለ ሰው ብርቱ አስተማሪ ያስተምራል። ይህ አጵሎስ የተባለ ኤፌሶን ገብተው አስተምረው ተመልሰው ወደ ቆሮንቶስ ሄደዋል። አጵሎስ በቆሮንቶስ ያለ ጳውሎስ በለኛ መንገድ አልፎ ወደ ኤፌሶን ገባ ይላል። ወደ ኤዥያ ወይ ወደ እስያ ገባ ይላል። ኤፌሶን ማለት ዛሬ ከእስያ ሀገሮች አንዷ የሆነች የአሁኗ ኤፌሶን፣ የጥንቷ ኤፌሶን የምትባል ቨርጂኒያ በሚባል ባህር አጠገብ የነበረች ጥቂት ከተማ ነበረች። በኋላ እዛች አካባቢ ሶስት እግዚአብሔር ማይፈልጋቸው ከባባድ ነገሮች አሉ። አንደኛ የአናብስቶች ወይም የአንበሳዎች ዋሻ እዛ ጋር አለ። ሰው ወንጀል ሲሰራ በአንበሳ አፍ ነው የሚጣለው፣ አንበሳ ይቦጫጭቃል። ሁለተኛ በጣም ከባድ የሆነች ዝሙት ማስዋዕት የምትሆን አርጤሚስ የሚባል አምላክ አለች። ይህም እግዚአብሔርን አስቆጥቷል። ሶስተኛ ትልቅ የ30 ሺህ በላይ የሚይዝ ስቴዲየም አለ። እዛ ስቴዲየም ላይ ሰው ይታረዳል። ነብር ወጥተው ሰውን ሲበላ ሰው የሚዝናናበት ነበር። ስለዚህ እግዚአብሔር ተቆጣና የባህር ማዕበል ተነስተው ከተማይቷን ዋጣት። ከተማይቷ ከተዋጠች በኋላ ከከተማ ቡብታ ወደ እስያ መግቢያ ላይ የተሰራች ከተማ ኤፌሶን ተብላ ተጠርታለች። ዛሬም ኤፌሶን ነው የምትባለው። ማነው ዛሬ ቱርክ ነው የምትባለው። እሷ ከተማ ገና እንደተቋቋመች ነው ጳውሎስ ወንጌል ይዘው የመጣው። ሃሌሉያ። ስለዚህ ጳውሎስ ቆሮንቶስ ውስጥ ያለውን አገልግሎት ሲጨርስ ስደት ተነሳና አቅላና ጵርስቅላ ሁለት ባልና ሚስት መንፈሳዊ ልጆችን ይዞ ወደ ኤፌሶን አለፈ። እነሱን እዛ ትተው ወደ ደርቤ አልፎ ሄደዋል። ከዛ እንደገና ከቆሮንቶስ ከስደት የተመለሱ ሊያይ ሲመጣ አጵሎስ በቆሮንቶስ ያለ እሱን አጵሎስ ቆሮንቶስ ውስጥ እንዳለ ሰማና በለኛ በኩል ወደ ኤፌሶን አለፈ። ወደ ኤፌሶን ሲያልፍ 12 የሚያሉ ደቀ መዛሙርቶችን አገኛቸው። ማስተማር ጀመረ። እያስተማረ ሳለ በጣም ቀዘቀዙ። እነዚህ ደቀ መዛሙርቶች ይሁን ቀዘቀዙ፣ ፍሪጅ ውስጥ ያለው መሰላቸው። እንዴ እናንተ እንዴት ነው መንፈስ ቅዱስ የለም እንዴ? በአመናችሁ ጊዜ መንፈስ ቅዱስ አልተቀበላችሁ እንዴ አላቸው። ምክንያቱም ያለ መንፈስ ቅዱስ መነቃቃት ሃሌሉያ እልልታይ አሜን በሉ እስቲ። እኔ አሁን ቋት እዚህ ጋር ስታመልኩ ትንሽ እንትን ብሎብኛል፣ ትንሽ እኔም እንትን ስላልኩን ቀስቀስ ብሎብኛል እና አሁን እሱ መንፈስ መምጣት አለበት። እስኪ አሜን ትላላችሁ? እስኪ አሜን በሉ እስቲ። የሚያስመልካችሁ ሙዚቃ መሳሪያ አይደለም። ወደ ጌታ የሚያስጠጋችሁ እዚህ ጋር ያለው እንቅስቃሴ አይደለም። ወደ ጌታ የሚያስጠጋችሁ በእናንተ ያለው መንፈስ ቅዱስ ነው። እስኪ አሜን። ስለዚህ እንደዚህ የቀዘቀዘ መሰለውና ቆይ ባመናችሁ ጊዜ መንፈስ ቅዱስን አልተቀበላችሁም ብሎ ጠየቃቸው። እያስተመረ ነው ወይ መንፈስ ቅዱስ እንዳለ እኮ አልሰማንም። ምን ማለት ነው እሱ አለ። ነው እንዲህ አለ። እና ታዲያ በምን ተጠመቃችሁ? በዮሐንስ ጥምቀት ነው። ማን ያጠመቃችሁ? አጵሎስ ነው። ኦኬ። ዮሐንስማ ከእሱ በኋላ የሚመጣው በእሳትና በመንፈስ እንደሚያጠምቅ እያስተመረ በውሃ ጠመቀ ብሎ ካስተመረ በኋላ ሰዎች ፈቃደኛ ሆኖ በኢየሱስም አጠመቃቸው። አሜን። ሲያጠምቃቸው ሶስት ነገር ነው የሆነው። የእሱም ጉድለት ነው ማሳየት። ሶስት ነገር ሆነ። አንደኛ መንፈስ ቅዱስ ወረደባቸው። አሜን ይውረድባቸው። አሜን ይውረድባቸው። ዛሬ በሉ እስቲ ከዚች ምድር ኑሮ ከዚች ምድር ሀሳብ እንደ ድንግል ልጅ እወጣና ከመንፈሱ ጋር ይገናኛል። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ።
ዛሬ ከመንፈስ ቅዱስ ጋር ትገናኛላችሁ። ፕሬስ ጋድ። ክብር ለእግዚአብሔር ይሁን። ከዛ እጁን ጫነባቸው ይላል። ካጠመቃቸው ቦቻ አልፈም እጁን ጫነባቸው ይላል። ዛሬ እጅ ይጫነባቸው። አሜን። እስኪ አመን ትላላችሁ? አሜን። የእግዚአብሔር ቤተሰቦች እያልኳችሁ ያለ አሁን የገባችሁባችሁ ዘመን አደገኛ የሆነ የጨለማ ዘመን ነው። ብርሃኑን እናንተ ጋር ነው ያለው፣ እሳቱን እናንተ ጋር ነው ያለው። እሱ እሳት ሊቆሳቆስ ይገባ። እስኪ አመን ትላላችሁ ወይ? እሱ እሳት ካልነደደ ከባድ ነገር ነው የሚሆነው። ከዛ እጁን ጫነባቸው፣ መንፈስ ቅዱስ ወረደባቸው። ምን ወረደባቸው? ምን ወረደባቸው? ከዛ በኋላስ ልሳን ተናገሩ። በምን ተናገሩ? እስኪ በልሳን ተናገሩ በል። በልሳን ተናገሩ በል። ልሳን ማለት ምን ማለት? ልሳን ማለት ምን ማለት? ልሳን ማለት ዋና ዋና ሶስት ነገር አለው። አንደኛ ልሳን ማለት ቋንቋ ነው፣ እግዚአብሔራዊ ቋንቋ ነው፣ መንፈሳዊ ቋንቋ ነው። ዳግመኛ ስትወለዱ ማንም ሰው ኢትዮጵያው ስትወለዱ የመጀመሪያ የተለማመዳችሁ ኢትዮጵያዊ ቋንቋ ነው። አማርኛ የሚባል ወይም ብዙ በቃ ብዙ ሃሌሉያ። እኔ ደቡብ አካባቢ ነው የተወለድኩት። ደቡባዊ የሚያወሩትን እዚህም ብቻ ብዙ አሜን። እንደተወለዳችሁ አካባቢ ቋንቋ ትናገራላችሁ። እሱም ከአካባቢ ነው ያገኛችሁ ወይም እናታችሁ አባታችሁ ሲያወራ የነበረ ነው። የመጀመሪያ አፋችሁ ስትከፍቱ የትም አይነት ሕፃን ወይም እናትን በመጥራት አባትን በመጥራት የምንጀምረው አሌሉያ የሚጀምረው ይህን ምስጢር ታውቃላችሁ። ወይም እናትን ማ በማለት ነው ወይም ባባ በማለት ነው የሚጀምረው። ምክንያቱም ከአባት ነው የሚወርሰው። ክብራንቶ ክብራንቶ የሚወርሰው ከአባት የመጀመሪያ ልክ መናገር ሲጀምር ተወልደው ስድስት ወር ሰባት ወር አንዳንዱ በአንድ ዓመት ላይ ፐርፌክት ነው። ከዓመት በኋላ ሲሆን የመጀመሪያ የሚጠራው ባባ የሚለው ነው፣ አባ የሚለው ነው፣ ወይም ማ የሚለው ነው የሚጠራው። ሌላ ነገር አይጠራም። ሃሌሉያ። ለምን? ከአባት ነው የሚወርሰው ቋንቋ፣ ከእናት ነው የሚወርሰው። እስኪ አመን ትላላችሁ? መንፈስ ቅዱስ ሲወርድባቸው በልሳን ተናገሩ ይላል። የማን ቋንቋ ወረሱ? የእግዚአብሔርን ቋንቋ ወረሱ። እስኪ አመን ትላላችሁ? እግዚአብሔር ብቻ የሚናገረው ሰይጣን የማያውቀው ዓለም ሊያውቅ የማይችለው አንተ የማታውቀው አታውቀውም። አንተ ታውቃላችሁ? የምታወሩ ልሳን ታውቃላችሁ ወይ? አንተም አታውቀውም፣ ሰይጣንም አያውቅም፣ ዓለምም አያውቅም። እግዚአብሔር ብቻ ከመንፈስ ጋር ምስጢር የሚያወራው። እስኪ አሜን። ዳግመኛ ከተወለደው መንፈስ ጋር ብቻ እግዚአብሔር ምስጢር የሚያወራው። አንተ የሚሰጥ ስሜት አለ፣ ሙቀት ይሰጣል፣ ግለት ይሰጣል። በልሳን ስትጸልይ የሆነ ፍሬን ይሰማል። ያመጣ ነው ራስ። እስኪ አሜን። ወደ እግዚአብሔር ማጃት ያዳ ሳፋየ ሃሌሉያ አሜን ሃሌሉያ አሜን። ምን በሉኝ? አሜን። እኔ በሉስ ክርስቲያን ነኝ በሉስ ክርስቲያን አራ ምን በሉ? አሜን ሃሌሉያ። በልሳን ስትናገር በልሳን ስትጸልይ አንተ አታውቀውም፣ ምላስ ይናገራል። በውስጥ ያለው መንፈስና እግዚአብሔር ኮኔክት ያደርጋሉ። ልጅ ከአባቱ ጋር ያወራ ነው። እስኪ አሜን። አንተ የማን ልጅ ነህ? የማን ልጅ ነህ? ከማን ጋር ነው የምታወራው? ከእግዚአብሔር ጋር ነው ምስጢር የምታወራው። አራሜን በሉልኝ፣ አራሜን በሉልኝ። ይህን በብር አታመጣውም፣ ይህን በወርቅ አታመጣውም፣ ይህን በልዩ ጥበብ አታመጣውም። የመጀመሪያ ዳግመኛ ስትወለዱ የእግዚአብሔር ልጅ የመሆን ምልክት ቋንቋ ነው፣ እሱም ልሳን ነው። አራሜን በሉ። አሜን። እሺ ቡህ ምንድ ነው? ቆይ ሳሙኑ ምንድ ነው? ወያ ሆየ ሊባላችሁ ወያ ሆየ ሆይ ባሏ። ታዲያ ምን ልሳን ካልተናገረች ምን ሊባል? እስቲ ግራ እኮ ነው የሚያገባው። ሃሌሉያ! አረ ሃሌሉያ በል እስቲ፣ እስቲ ሃሌሉያ በል እስቲ። የእግዚአብሔር ልጅ የመሆንሽ የመጀመሪያ ምልክቱ ልሳን። ልሳን የማትናገሩ እዚህ ጉባኤ ካላችሁ በኋላ ጸልይላችኋለሁ። ልትናገር የግድና ግድ ነው። ያንተ አባት ዲዳ ልጅ የለው፣ የኔ አባት ዲዳ ልጅ የለው። የምናገር ልጅ ነው ያለው። ሃሌሉያ! እግዚአብሔር አባቴ ዲዳ ልጅ የለው። ሃሌሉያ! ላንቃይ ፈቷል፣ ምላሴ ፈቷል፣
በእየው እንደ እሳት የተከፋፈለ ልሳን መጥቶ ወርቆብኛል። አምናገሮ ቋንቋ ምስጢር ነው። እኔ አላቆም እግዚአብሔርና መንፈሴ ይገናኛል። አሜን። ሃሌሉያ። አሜን። ሃሌሉያ። አሜን። አሜን። ምንም አመቻመች ኮምፕሮማይዝ አልሰጥም። እብን አይደለም። ዛሬ ትዝለኛል ገበያ ሜዳ ላይ ሰብከን ማለት እኔና ወንጌል ቲሜ ገበያ ሜዳ ላይ ሰብከን። ሃሌሉያ። እዩት እስቲ አንዳንዴ ገበያ ሜዳ ላይ ሰብከን ነው። በዛ ቀን 380 ሰው ነው ለጌታ እጁን የሰጠው። በነጋታው ስለ ጥምቀት አስተምረንና ስለ ውሃ ጥምቀትና ስለ መንፈስ ቅዱስ ጥምቀት ከውሃ ውስጥ ሲወጡ መንፈስ በመንፈስ እንደሚጠመቁ። ሃሌሉያ። ችግሩ ታጋለ በውሃ ተዘፍስፈ በመንፈስ አትጠመቅ ትወጣና ችግር ትፈጥራለ። አራሜን በሏ። መንፈሱ መጥቶብኝ በውሃ ትዘፋዝፍና ትወጣለ። በመንፈስ አልተጠመቅም ቤተክርስቲያንን ታውካለ። ማስካፓላዲያ። ሃሌሉያ። ዛሬ ይበልስቲ በመንፈስ ቅዱስና በእሳት እጠመቃለ። ስለሳን ማትናገሩ እጃችሁን አሰሩ። የማትናገሩን ያቋጭ የማትከፈል ከፈር ነው ሲወደስ በልሳን የማትናገሩ በልሳን የምትናገሩ አለ። በልሳን የማትናገሩ ወደዚህ ነው አላችሁ ነው ወደዚህ ምን ማምላጫ ለእግዚአብሔር ያመለክ አባቱን እናገረውን አብረካ አወራ ምንድነው ምን ይሆንከ ኢየሱስ ጌታ ነው። አረ ሃሌሉያ። እንደዚህ አይነት ክርስትና የለም። አረ አሜን በሉልኝ። ነው እንደዚህ አይነት ክርስትና የለም። አታታለው ለራሳችሁ ክርስቲያን ሆናችሁ አመልኩ። አረ አሜን በሉልኝ። እኔ ሃይማኖተኛ መሆን አልፈልግም። ነው ክርስቲያን መሆን የሚፈልገው ክርስትና መገለጥ ነው። ሲ አሜን። አሜን። ሃሌሉያ። አሜን። እንዲህ ነው። ልብ አድርጉ። ገበያ ሜዳ ላይ የሰበኩ ዛሬ ወደ ክርስቶስ ይመጡ 380 የሚያህል ሰው በመጀመሪያ ሁለት ነው ያስተማርካችሁ። የውሃ ጥምቀት፣ የመንፈስ ቅዱስ ጥምቀት። የውሃ ጥምቀት ምንድነው? የውሃ ጥምቀት መተባበር ነው። ምንም የሚያመጣ ነገር የለም። ከክርስቶስ ጋር መሞትን፣ ከክርስቶስ ጋር መነሳትን፣ ከክርስቶስ ጋር በአብቃኝ መሆንን፣ በሞቱ መምሰል፣ ከሞት በመነሳት መምሰል ነው። መምሰል ነው ለዓለም የመሰከርክ ነው። ዋና ጥምቀቱ የመንፈስ ቅዱስ ልክ ከውሃ ተናክሮ ሲወጣ በእሳት ሰው አይዛቸው ወይ ላሳይ የሆነ ነገር አንስክርላታ ሰው አይዛቸው ምንም አያዝ በእሳት ነው የሚወርድባቸው። እጅ እስኪጫኑ ድረስ አይጠበቁም። ምክንያቱም የታመሩትን ትምህርት በትክክል ሰምቷል። ስለዚህ እናንተ ስትጠመቁ ዝም ብሎ ውሃ ውስጥ ዘፍቆ ከወጣ እናንተ ላውንደሪ የሆናችሁ ዛሬ እግዚአብሔር ልጅ ሆናለች። አሜን ትላላቸው። እሺ በልሳን መናገር ትፈልጋለች? መናገር ትፈልጋላቸው? ሁላችሁ ኢየሱስ ጌታ ነው ትናገር ያለች ቃላንም ደሰብ ትናገር ያለች ትናገር ያለች ትናገራለ ተናገራለ የማን አሁን ከሰማይ ሌላ እጅ አይመጣም። እዚህ ያለው እጅ ነው የሚያርፈው። አሜን በሉልኝ። አድምቀ እጄ ይወላችሁ። በጣም የሚገርማችሁ ውሃው ተዘፍቀው እስኪነሱ ድረስ ኖርማል ናቸው። ልክ እጄ ሲያርግባቸው እነንም ገልብጦ ውሃው ጥለው ሌላውንም ገልብጦ ውሃው ጥለው። ሃሌሉያ። በእሳት ተነጥሮ ይነሳሉ። ሃሌሉያ። ምስጢሩ የቱ ጋር ያለው? እጅ ላይ ነው ያለው። ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስን ተሞሉ፣ በልሳን ተናገሩ ይላል። እስኪ አሜን። እስኪ አሜን በሉ። እስቲ እጅም ማመን አለባችሁ። እጅም ማመን አለባችሁ። የእግዚአብሔርን እጅ ማመን አለባችሁ። ያጠመቃችሁ በመንፈስ የተሞላ በእናንተ ላይ የሚጫነውን እጅ ማመን አለባችሁ። እናንተ አሁን እጅ የጫንኩባችሁ ዛሬ በሉ እስቲ መንፈስ ቅዱስን ተቀብያለሁ። አሁን በልሳን እናገራለሁ። እየጀመራችሁ ሃሌሉያ መናገር እየጀመራችሁ ማንም ይከላከላችሁ ነገር ምንም አይነት የሚሰጣችሁ ፎርሙላ ይሄ እስኪ አሜን። መንፈስ ቅዱስ ያድርጋት እናንተ ማውራት ብቻ። አሜን። እስኪ ሃሌሉያ። ኢየሱስ ጌታ ነው።
ይሄ ምስጢር ነበር፣ የክርስትና ጥልቅ ምስጢር ነበር። እጁን በጫነ ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ። ከዛስ ሶስተኛስ ትንቢትም ተናገሩ። የአዲስ ኪዳን ምሰሶ፣ የአዲስ ኪዳን እምነት ምሰሶ፣ በመንፈስ ቅዱስ መጠመቅ፣ በልሳን መናገር፣ ትንቢት መናገር። ትንቢት ማለት ምን ማለት? ትንቢት ማለት ለአንተም ለሌላም ናገ ሊሆን ያለው ዛሬ አይተው መናገር ማለት። እስኪ አሜን። ናገ ሊሆን ያለው ዛሬ አይተህ መናገር። ሃሌሉያ። ናገ መልካም ይሆንልኛል ትላለህ፣ ናገ ከብራለሁ ትላለህ፣ ናገ እንደዚህ ነው ትላለህ፣ የተሰወረው ሀብት አለኝ ናገ ይገለጣል ትላለህ። ይሄ ትንቢት። እስቲ ክብር አምጡልኝ። ሃሌሉያ። ታዲያ በእነዚህ ቤዝ እነዚህን ሰዎች 12 ሰዎችን ክርስቲያን አደረጋቸው። አሁን በመንፈስ ቅዱስ የተሞሉ በልሳን የሚናገሩ ትንቢት የሚናገሩ አማኝ ሆነው ጳውሎስ በመካከላቸው ለሁለት ዓመት ያህል እያስተመረ ቆየ። ስለዚህ ነው የኤፌሶን ቤተክርስቲያን በእውቀት አልታማችም። ቤዝመንቱን ጠንከር አድርጎ ጥሏል፣ በአስተምሮ አስቀምጧል። ወደ ራእይ መጨረሻ ላይ ስትመጡ በእስያ ያለው ሰባቱ አብያተ ክርስቲያናት ሲነቀፍ ኤፌሶን በእውቀት ጉድለት አይደለም የታይባት፣ የፍቅር ጉድለት ፍቅር ነው የቀዘቀዘባት። እውቀትን ማን ነው ያስተመራቸው? ሐዋርያውን ነው። ሃሌሉያ። ስር አብሳዶ እንዲያድጉ ካደረጋቸው በኋላ ከሁለት ዓመት ቆይታ በኋላ ታላቅ የሆነ ስደት ተነሳበት። እንደ አምላክ የምትታመን የኤፌሶን አርጤሚስ የምትባል አማልክት አለችና የእሷን መቅደስ አረክሷል፣ ስራ ታጠፍቷል ተብለው አደገኛ የሆነ ክስ መጣ። ሊገሉ ሲነሱ ጳውሎስ ከኤፌሶን ኮብልለው ወደ ሮም ሄደ። ላሳጥርላችሁ፣ ክፍሉን በጣም ታነባላችሁ። በጣም አስደናቂ ነገር በእጁ ተደርጓል። ይህም ብቻ አይደለም፣ ከሰውነቱ ላይ ያለው ጨርቅ ደው ብዙ ደዎች ይፈውሱ ነበር። ይሄ ብቻ አይደለም፣ የካህን ልጆች አጋንንትን እንደ ሰው አወጣለሁ ብለው አጋንንት እስኪጨፍርባቸው ድረስ አጋንንቱ እንኳን ጳውሎስንና ክርስቶስን አውቃለሁ። ሃሌሉያ! ኧረ ሃሌሉያ! አጋንንት ለመጀመሪያ ጊዜ ያወቀው ከክርስቶስ ሁለተኛ ጳውሎስ ነው። እነ ኬፋንም አላወቃቸው። ኢየሱስን ነው የመጀመሪያው። አንተ እኔ አውቃለሁ አንተ የልዑል ልጅ የእግዚአብሔር ልጅ አይደለ ብሎታል። ሁለተኛ ላይ እዚህ ጋር የአስቆይ ልጆች አጋንንት እናስወጣለን ብሎ መጡ። ያለ ልሳን ሃሌሉያ፣ ያለ መንፈስ ቅዱስ ኃይል አጋንንት እናስወጣለን ብሎ መጡ። አጋንንት ጨፈረባቸው ይላል። እኔ በጣም ያስቀኛል። እዚህ ጋር ወጣባቸው ይላል። እስኪ አሜን። ወጣባቸው። በኢየሱስ ማይወጣበት ተወጣበት አለ እንጂ ወጣባቸው፣ ጨፈረባቸው። ራሳቸው ላይ ሮጠ፣ አናታቸው ላይ ሮጠ። አንድ ጊዜ አንድ እዚህ ደቡብ አካባቢ አንድ አስቸጋሪ አስማት የሚሰራ ሰው አለ እና ሰውን እየጨረሰ አስቸገረ። ሸኮ የሚባል አካባቢ ቴፒ ምናምን። አሁን እነሱ እሱና ግሩፑ ከተያዙ በኋላ አገር ሰላም ሆነዋል እና አታዩትም። እዚህ ጋር መታ ስትል ሰባት ሰው ይሆናል። በጥይት አይመታም። ዶንጎ የሚባል ነገር አለ እነሱ ሀገር እና እንደምንም እንዴት እንደሆን ታደርገው ታይዘው እዚህ እዛ ስለማይቻል በስምንት ወታደር ታጅበው እዚህ ቅልንቱ ገባ። ቅልንቱ ካስገቡ በኋላ ልክ እንዳስገቡ በሶስተኛ ቀን ከእስር ቤት ውስጥ አይጡ ነው ወጣ። አይጡ ነው ወጣና አስፋልት መንገድ ላይ ሲደርስ ድመት ሆነ። ማኪናው ዘሎ ከገባ በኋላ ሳሁ ነው ሚዛን ገባ። ልክ ሲወርድ ያዙትና ሚዛን ወኝ ቤት ከተቱት። ከሶስት ቀን በኋላ ድምቱ ነው ከወኝ ቤት ወጣና እዛ ሸኮ የሚባል ደርሰው ኮማንደሩ ጋር ዳወለና የት አለ ያንተ ጸሎት አለ። ለካስ በጸሎት ነው ሲያዝ ነበር ያውቃል። የት አለ ያንተ ጸሎት አለ። ይሄው እዚህ መጥቻለሁ፣ ተመልሼ እመጣለሁ፣ ጭንቅላት ላይ እሮጣለሁ አለ። ምን ማለት ቅማል ሆነ ሊመጣ ነው። ቅማል ሆነ ከመጣ ነፍስ ነው የሚያስወጣል። ቅማል ሆነ የጨፈረባቸው ሰዎች ከእጁ የዳነው ጌታ ያዳናቸው ያወራል። ኮማንደሩ ነፍሱ ተጨነቀ፣ ደወለ እኔ ጋር። አፖስትል አቤት። ኧረ ጉዶ ነው በምድራችን ላይ እባክህ ጸልዩልን። ምንድን ነው እነዚያ አስማተኞች? በቃ ጨረሱን። ከቅልንጡ አምልጦ መጣ፣ እዚህ ተያዘ፣ ገባ፣ ከዚህ ወጥተው ሂደው አሁን ይባስ ብሎ መጥቼ በአንተ ጭንቅላት ላይ ሮጣለሁ አለ። እባክህ ጸልይልኝ አለ። አሁን እሱ ለሀገሩ አይደለም ለራሱ ነው፣ ጭንቅላቱ ላይ ሊሮጥበት ነው። ሃሌሉያ።
ግደለም ከዚህ በኋላ አይጥ አይሆንም ሰው ነው የሚሆነው ጭንቅላት ላይም አይሮጥም አዬ አንተ ፖለቲካን የለበስከው እግዚአብሔርን አለበስከም በመጀመሪያ እግዚአብሔር መልበስ ነበርብህ አልኩኝ ሃሌሉያ ሃሌሉያ ከዛ በኋላ እንድብዬ ነበርና በሳምንቱ ስብሰባ ነበር አገር አቀፍ ስብሰባ ከዚህ ሁሉ ፌደራሉ ምን ምን ይሄዷል ይገርማቸዋል ሃሌሉያ ስብሰባ ላይ የሚመው ዘጠኝ ወታደር ነው ምናም ገደለባቸው ከዛ በኋላ እንደ እግዚአብሔር ሰው ሰው ይሆናል ብሎት እንደ አስማተኛዊንም ብሎታል ዋሸናል ሃሌሉያ እኔ አልዋሽም ክብር ለጌታ ይሁን ከዛ በኋላ ከስብሰባ ሲወጡ እሱ ስብሰባ ውስጥ ወይም ዝም ብሎ ይሁን አይጡ ነው ሆኖ ሰምቷቸው ነው ይወጣል ልክ ከተማ ገብቶ ምግብ ያስ አሁን ሰው የሚሆነው ለማብላት ራብ ሲመጣ ነው ሰው የሚሆነው ከዛ በኋላ ሌላ ፍጥረት ነው ምግብ ሊገዛ ሲገባ አገኙትና ያዙት ሲያገኙት ሽጉጥ አውጥተው ቆም ሲሉት እንደ ትላንትና አይጦና ለብትል እንዴ ያለ ሰው ብቻ ሆነ ግምቱና ለብትል እንዴ ያለ ሰው ብቻ ሰው ሆነ ይያማሉ ሰው ሆነ አሰረ እሱም እንዳሰሩ አምስቱ የሱ ቡድኖች እሱ ፍለጋ ከተማ ሲገቡ መናሪያ አምስቱም ተያዙ ያው አገር ሰላም ሆነ ከብራንቱ ለጌታ በእናንተ ያለውን ኃይል እወቁ እሱን ተለማመዱ ክብር ለእግዚአብሔር ይሁን ሃሌሉያ ስለዚህ እዚህ ቦታ ላይ በጣም እንደዚህ አስቸጋሪ ሰዎች ነበሩ ይሄ አጋንንት ሌሎችን እንደዛ ይጨፍር ነበር ልክ ጳውሎስ ጋር ሲመጣ አልቻለ ጳውሎስን አቃለው አለ እናንተ እነማን ናችሁ ሃሌሉያ ክርስቶስን አቃለው ጳውሎስን አውቃለው እናንተስ እነማን ናችሁ እናንተ በእግዚአብሔር ትታወቃላችሁ እስኪ አሜን ሰይጣንም ያውቃችሁ አይደፍራችሁ በመንፈሱ ስትሆን ይሄ ሰው ስደት ባሰበትና ወደ ሮም ሄደ ሮም ከሄደ በኋላ ከጥቂት ጊዜ በኋላ የሚሰማው ነገር ኮንፈርት አልሰጠው አሁን ተዘገጀ አምስት ነገር ነገርና እንጸልያለን ኮንፈርት አልሰጠው አስቀድሞ በመንፈስ ተሞልቶ የነበረው ሰዎች ውስጣቸው እንደቀዛቀዘ እንደደከመ ወሬ ሰማ ጳውሎስ በባህሪው በሶስት መንገድ ነው ነገርን የሚያረጋግጠው አንደኛ ጌታ ሲናገረው ነው ሁለተኛ ከታመኑ ሰዎች ሲሰማ እንደ ጌታ ቃል አምነው ማልክት ያዘግጃል ሶስተኛ በአይኑ አይቶ ነው ጳውሎስ እርምጃ የሚወስደው እዚህ ቦታ ላይ ወደ እርምጃ የሚያስገባው ከበድ ነገር አጋጥሞታል ሮም ውስጥ ነው የሰማው ኤፌሶን ለሁለት ዓመት የደከምኮ ድካም እንዲሆነዋል ሰዎች ልብ ውስጥ ክርስቶስ ወጥቷል ደካክሟል ቤቱ አዝም ባዝም ሆኗል ሃይማኖት ቤቱ ሞልቷል ብለው ነገሩት ስለዚህ ጳውሎስ እንዲህ አለ አሁን ከነሱ ጋር ያለውን ጭቅጭቅ ትተው ቁጥር 14 ላይ ሰማይና በምድር ላይ አባትነት በሚሰየምበት በአፊት እንበረክካለሁ አለ ኤፌሶን ምዕራፍ 3 ላይ ነው አሁን የገባው ምዕራፍ 3 ከቁጥር 14 ጀምራላችሁ ቁጥር 14 ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከስም ከሚሳይንበት ከአፍት እንበረከካለው ይላል ለምንድነው የምትንበረከከው ብላችሁ ብትሉ አምስት ነገር ይጠቅሳል በጣም ተላልቅ አምስት ነገር ይሄን ነበር በህልሜ ዘጉባይ ላይ አስተምር የነበረው አንደኛ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነከሩ በመንፈሱ በጠራችሁ በእግዚአብሔር መንፈስ በመንፈስ ቅዱስ በእግዚአብሔር መንፈስ በመንፈስ አርነ የሚለው በመንፈሱ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ የናንተ አቅም ውስጥ ነው ውጭ አይደለም ሃሌሉያ እናንተ የናንተ ነገር ውስጥ ነው ውጭ አይደለም ውጭ በሚታዩ ነገር ብርቱ አትምሰሉ ውጭ በሚታዩ ነገር የሆነ የበራ አትምሰሉ ውስጥ ሰውነታችሁ በኃይል በመንፈስ ይጠንከር አሜን በሉ ውጫዊ ሰውነታችሁ ሊበሰብስ ይችላል ውስጣዊ ሰውነታችሁ እለት እለት በመንፈሱ ይታደስ አራመን በሉልኝ ሃሌሉያ ይላል ሰው ውስጡ ከተጎዳ ውስጡ ከተበላ ውስጡ ባዶ ከሆነ በቀላሉ ለአመጻ ይገለጣል ለሐሜት ይገለጣል ለውሸት ይገለጣል ለክፉ ነገር ይገለጣል ውስጣችሁን በመንፈሱ ሙሉታል ክብር ለጌታዬ አመን ክብር ለጌታዬ ሃሌሉያ ዛሬ በልስ በመንፈሱ በል በውስጥ ሰውነተ እንሞላለን የውስጥ ሰውነታችሁ በመንፈስ እንዲሞላ
ይወላችሁ መሮህ አለ ፕሪንሲፕል አለ ምንድነው መረቦ ስለ ስጋ ማሰብ ሞት ነው አይደለም ይላል ስለ ስጋ ማሰብ ምንድነው ሞት ነው በስጋ ያሉት እግዚአብሔር ማስተሰከ ከተው አይችሉም ስለ መንፈስ ማሰረስ ሰላምና ህይወት ነው እስኪ አሜን ይወላችሁ ስለ ሁለቱም ሐሳብ ነው የሚያመጣው ይወላችሁ ስጋም መንፈስም ሁለቱም በሐሳብ ውስጥ በሚመነጨው ነገር የሚወሰኑ ናቸው መንፈሳዊ ነገራችሁ በመንፈስም የምትጠነከሩ ሐሳባችሁ ቅዱስና የተቀደሰ ሐሳብ ሲኖራችሁ በመጀመሪያ ሐሳባችሁ ነው መቀደስ ያለባችሁ ስለዚህ ነው ሐሳባችሁ ነፍሳችሁ ስጋችሁ ፈጽመው የተቀደሰ ይሁን ሃሌሉያ የተቀደሰ ይሁን ሰው ሐሳቡ ለተቀበለ ነገር አካሉ ቦዲው በሙሉ ታዛዥ ነው you see ሐሳባችሁ ለተቀበለው ነገር ቦዲያችሁ በሙሉ ታዛዥ ነው ስለዚህ ነው ሰው ቦክሰኛ ይሆናል ሰው ዱላኛ ይሆናል ሰው አመጸኛ ይሆናል ሰው እግዚአብሔርን ያመለከ ሌላ ነገር ውስጥ አገኛላችሁ ምክንያቱም እንድነው ሐሳቡ ነው የረከሰው ዛሬ ሐሳባችሁ በጠራችሁ ስለናንተ ደሙን ባፈሰሰው በክርስቶስ ኢየሱስ ይታጠባል ይነጻል ለእግዚአብሔር መንግስት ይሆናል ሃሌሉያ ሐሳቤ ባልስቲ ዛሬ በጠራኝና በወደደኝ በሱ ይታጠባል ይነጻል ይሄን ነው ለፊልጵስ ሰዎች ሲናገር በክርስቶስ ኢየሱስ ውስጥ የነበረው ሐሳብ እንዲሁ በእናንተ ይሁን ከፍሎ ሲናገር እንዲላል እባብ በተንኩሉ የህዋንን ሐሳብ እንዳሳተ ሐሳባችሁ ታበለሽተው ከመልከም ነገር ወዳላ እንዳይ እፈራለሁ እባብ እንዴት ነበር የህዋንን ሐሳብ ያገኘችው ሳለችባት ስለባት ነው እንድትጎመጭ እንድትመኝ ፈጽሞ በመንደር ላይ ያንተ ያለው ነገር የለም አንተ መመኘት አይደለም ያለብህ ማዘዝ ነው ያለብህ ማዘዝ ነው ያለብህ እስኪ አሜን ዓለምና በዓለም ያሉን አትውደዱ አለ አትመኙ አለ አንተ ልጅ ነህ ሁሉ ያንተ ነው ሁሉ ያንቺ ነው አረ አሜን በሉልኝ ሁሉ ያንተ ነው መርጠ ይሄን ልታድግልኝ ይገባል ብለህ ካባት መጣይቀት አይቀት ወስታለ ልትመኝ አይገባም እስኪ አሜን በሉልኝ ባካችሁ ሁሉ የማን ነው እስቲ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 ቶሎ ቶሎ ሁሉ ያንቺ ነው ይሄ ነው ማወቅ ያለባችሁ ያንተ ያለውን ምን አለና ነው የምትመኘው ያንቺ ያለውን ምን አለ እግዚአብሔር የሰማይ ሲሶ በጣይቅ ይሰጣል ምድርና ሞላ ያባትናት ተመኛል ተባልከም ግዛም ተባልከው ጠይቅም ተባልከው ምኞት ኃጢአትን ያመጣል ኃጢአት ሞትን ታመጣለች እሺ አንብቡልኝ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 18 ጀምሮ እናንብብ። እሺ ዶክተር አንብብልኝ። ማንም ራሱን አያታልል። ከእናንተ ማንም በዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሆን። የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እሱ ጥበበኞችን በተንኮላቸው ሚስ ጌታ የጥበበኞች አሰከንቱ እንደሆነ ያቃል የዚህ ዓለም ጥበብ እሺ ስለዚህ ማንም በሰው አይመካ ነገር ሁሉ የማን ነው ይላል እስቲ ድምጽ አውጡ ነገር ሁሉ ያንተ ነው እሱም ነገር ብቻ ነው እሺ ምንድነው ነገር ሁሉ ብለው ጳውሎስም ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ህይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የናንተ ነው እናንተም የክርስቶስ ናችሁ ክርስቶስም የእግዚአብሔር ስለዚህ ምንም ያንተ ያለውን ልትመኝ የተገባ የለም ቤት ነው መኪና ነው ምድር ነው ሀብት ነው በሙሉ ተጠቅልሎ በክርስቶስ ተሰርቶ ለአንተ ተሰጥቷል ዓለም ምንም የላትም አሁን ከዓለም ልትመኝ የሚገባው ነገር የለም ያንተ ነውና አንተ በመንፈሱ በለጸግነት ተሞልተ በእግዚአብሔር ኃይል ተሞልተ ነጥቀ ነው መውሰድ ያለበት እስኪ አመን በሉልኝ ነጥቀ ነው የምትወስደው ያንተ ነው መጽሐፍ ሲናገር እንዲህ ነው የሚለው ያሁን ሲናገር የእግዚአብሔር መንግስት አለ
ከመጥመቁ ያን ዘመን ጀምራ ስትገፈቱላለች ግፈኞች ይነጥቷታል። እስኪ አመንትላላችሁ ወይ? በመንፈስ በበረታ ጊዜ በኃይል በበረታ ጊዜ ሁሉ ያንተ መሆን ይጀምራል። ኢዮብ ሲናገር የሰው በረከት ትጋቱ ነው። ታኝቶ በረከት የለም። ከተኙ የተቦጫጨቀ ልብስ ነው መልበስ። እስኪ አሜን። ስለዚህ ነው ጳውሎስ ይላል ሁላችሁ አለ በተሰጣችሁ ትጉ፣ አገልጋይም በአገልግሎታችሁ። እስኪ አሜን። እሚሰራም በስራቸው፣ ነገዴም በንግዱ የታጋችሁ ሁኑ። እታጋለባለሁ እስቲ ማን ነው የሚያታጋችሁ? መንፈስ ቅዱስ። በውስጥ ሰውነታችሁ በኃይል ስትሞሉ ልትጠነከሩ ትችላላችሁ። ክብር ለእግዚአብሔር ይሁን። ሁለተኛ ሐሳብ ክርስቶስን በልባችሁ በእምነት እንዲኖር አያችሁ። ክርስቶስን ከልባቸው አውጥተው ይህን ጠፊ ነገር በልባቸው ከተዋል ማለት ነው። ወንድሞችና እህቶች የቱም አይነት የምትፈልጉት ነገር ጌታ ባለበት ላይ ነው የሚመጣው። አሞራ ማነው? በድን ባለበት ላይ ነው አሞራ የሚሰበሰብ። ታስታውሳላችሁ አይደል? ጴጥሮስ ሌሊቱን ሁሉ አሳ አጠመደ። እንዴ ልምድ አለው እኮ የአሳ ፋብሪካ አለው። ኢየሩሳሌምን ሁሉ የሚመገቡት እነሱ ናቸው በአሳ። በዘመኑ አሳ በጣም ተፈላጊ ዋናም ምግብ ነው። ነገስታቶችም ጌቶችም አለቆችም አሳ ነው የሚመገቡ ከስጋ ይልቅ። ታዲያ የአሳ ፋብሪካ ያላቸው እነ ጴጥሮስ ናቸው። የአሳ አጠማመድ ልምዱም አላቸው፣ መረብም አላቸው። እሱና ቤተሰቡ ይሄ ነው ስራቸው። የነ ጴጥሮስ ትልቁ ፋብሪካ የአሳ ምርት ፋብሪካ ነው። የጴጥሮስ ባለቤት የጴጥሮስ ቤተሰብ ዋናው የአሳ ምርት ፋብሪካ ስራ አስኪያጁ ጴጥሮስ ነው። ያቃል ልጅነቱ ጀምሮ እዛ ባህር ዳር ነው ያደገው። ግን አንድ ቀን ሌሊቱን ሁሉ ሲለፉ አሳ እየሸሸ አጣ አደረ። በጠዋት አሳ ይዘው ጠዋት ለቁርስ የሚያደርሱ ነጋዴዎች ባህሩን ሞሉት። ከተማን ለቆ መጡ አሳ ለመግዛት። አህያቸውን ፈረሳቸውን ያኔ መኪና የለም ትናንሽ ጀልባቸውን ይዘው አሳ ሊሸምቱ የመጡ ባህር ዳርን ጥም ብሎ ሞልቷል። ነጋ አሳ የለም። ለምንድን ነው የጠፋው አሳ ብላችሁ ብትሉ በዛን ጊዜ ነበር ኢየሱስ ከተማ ሲያይ ሰው ሁሉ ወደ ባህር ዳር ስለሄደ በማለዳ ስለሆነ አሳ ፍላጋ ስለሚሄድ ኢየሱስም መጣ። ኢየሱስ ሁሉ ጊዜ ሰው ወዳለበት ነው የሚሄደው። ኢየሱስ ጌታ ነው። ኢየሱስም ሲመጣ ሰውን አገኘ፣ ማስተማር ጀመረ። የጴጥሮስን ታንካ ለምኖ እሷ ውስጥ ገብቶ ያስተምር ያለ ሰው ሁሉ ያዘጋል፣ ሆዱን ያካል። ጴጥሮስም በቃ አንገት ደፍቷል፣ ምንም አሳ የለም። ጴጥሮስ አለ አይደል? የት አለ አሳ? አረ ጌታ አንዳችም አላገኘንም፣ ሌሊት ሁሉ ስንለፋ እንዲሁ አደረን። ሲጀመር ከኔ ተለይተ ምን ማለት ያስፈልግ? አገኛቸዋል። ጌታን ትተው ነው ወደ አሳ ሄደው። እኔ ልንገራችሁ፣ ጌታ ሳታስቀድመው ኢየሱስን ትታችሁ የቱም አይነት ነገር አድርጋለሁ የምትለው አይራባችሁም፣ አይጠቅማችሁም። ያለሱ የሰበሰበ አልተከመቸለትም፣ ያለ እኔ የሰበሰበ አይከመችለትም ነው ያለ። የሀብታችሁ ጫፍ፣ የክብራችሁ ጫፍ፣ የእውቀታችሁ ጫፍ ክርስቶስን አድርጉ። አሜን ትላላችሁ። ባለጸጋ እንዳትሆኑ ብሎ አልከለከላችሁም፣ ግን የባለጸግነታችሁ ጫፍ እሱ መሆን ይፈልጋል። የቤታችሁ ራስ ክርስቶስን አድርጉ። አሌሉያ ሃሌሉያ። ልብ አድርጉ። ከነ ጴጥሮስ ተማሩ። ታዲያ ምን ሆነ? ጌታ ሳቀና ሌሊቱን ሁሉ ስትለፋ አላገኘም። አዎ ጌታ ማቸም ትግስተኛ ነው፣ አይሰብርም ሰው። ምን አለ ባል እንግዲህ እስቲ መቀጠንን በዚህ በስተቀኝ በኩል ጣላን። ሃሌሉያ ጣላን። መረቡን በጣለ ጊዜ ጎትቶ ማውጣት የማይችለው አሳዎች ከባህር ሁሉ ተሰብስቦ ማምጣት ጀመሩ። ሌሊቱን ሁሉ የሸሹ አሳዎች መጡ። ኢየሱስ ባለበት ላይ ነው ነገሮች ሁሉ የሚመጡ። አሳዎች የሸሹት ጴጥሮስ ልምድ ስለሌለው ሳይሆን ከኢየሱስ ውጭ ብቻውን ስለሌለ። ብቻዬን አትሂድ፣ ዋጋ ትከፍላለህ፣ ትከስራለህ። ኢየሱስ ካንተ ጋር ይሁን። በጎናችሁ ያለው ሰው ስ ዛሬ ይበለስ ኢየሱስን በልቤ በእምነት እሰውረዋለሁ። ሃሌሉያ። ልብ
የሰው ልብ አስቸጋሪ ነው። አራት ባህሪያቶች አለው። እሱ ጋር ለድም እሺ። ክርስቶስ በልባችሁ በእምነት ይኑር፣ አታውጡት፣ ይቀመጥ። ሁሉም ነገር ሲመጣ ከሱ በኋላ ይሁን። አሜን። ሀብትም ባለጸግነትም ንብረት ሲመጣ ከሱ በኋላ ይሁን። ሲጀመር ያንተ ነው እሱ። እስኪ አሜን። ሰዎች አንድ ነገር ሲጀመር እኮ የእናንተ ዓለምን ቢሆን ያንተ ነው። ራስ ምታት ለዚህ አይገባም። ያንተ ስለሆነ ንብረትን ስጠኝ ብለህ አባትን ነው መጠየቅ ያለበት። እስኪ አሜን። ሃሌሉያ። መፈለግንም ማድረግንም በአንተ ውስጥ ያስቀምጣል። በአንቺ ውስጥ መፈለግን ያስቀምጣል። ይሄ ያስፈልጋል፣ ይሄ ያስፈልጋል ይቀምጣል። ከዛ በኋላ ደግሞ መፈለጉን ስለሚያመጣ አንኳኳው። ሃሌሉያ። ታንኳኳለ። አባ መፈለጉ በልቤ መጥቷል፣ ክፈትልኝ ነው። ከፍተህ ገብተህ እንቁውንም ወርቅንም የፈለከውን መውሰድ ትችላለህ። አድርጓል፣ በክርስቶስ ሰርቷል። ኧረ አሜን በሉልኝ፣ ሰርቷል። ምኞት አልተፈቀደልን። እስኪ አሜን። የራስ ንብረት ነው። እስኪ አሜን ትላላችሁ። ክብር ለጌታ ይሁን። ስለዚህ ክርስቶስ ከልባቸው ወጥቶ አየና ክርስቶስን በእምናቸው በእምነት በልባቸው እንዲኖር አለ። ሶስተኛ የሚላቸው ምንድን ነው? እንደ ክብሩ ባለጠግነት መጠን እንዲሰጣችሁ ይላል። እናንተ የተጠራችሁ የክብሩን እንድትሸክሙ ነው። ሃሌሉያ ሃሌሉያ። በኤፌሶን ቆይታ ውስጥ እሱ ያያቸው ሲያስተምር የነበረው ክብር በላያቸው ላይ ነበር። እሱ ከወጣ በኋላ ክብር ሸሽቷቸው አየ። ስለዚህ ወደ ክብራቸው እንዲመለሰው የክብሩን ባለጸግነት እንዲሰጣቸው እለምናለሁ። አሜን ይስጣችሁ። እስኪ አሜን በሉልኝ። እናንተ ለክብር ነው የተጠራችሁ። የነገራችሁ ጥግ መጨረሻ ክብር ነው። የዛሬውን እውነት አይታችሁ አይምሰላችሁ፣ ግድ ነው። አስቀድሞ ያወቃቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ምን አደረገ? አከበራቸው። በቃ ርስቲ ነው ክብር፣ ርስቲ ነው ክብር። ባለ እስቲ ርስቴ ነው ውርደት የሚባል ባለ በክርስቶስ ተወስቷል። እስኪ አሜን። ልትዋረድ አትችልም። እስኪ አሜን። ልትዋረድ አትችልም። ክብር እንጂ የተፈቀደ ሊያዋርድ የሚፈቅድ እሱ የተዋረደ ይሁን። እሱ በክርስቶስ ስም የተረገመ ይሁን። የእግዚአብሔርን ርስት ሊያዋርድ የሚመጣ በኢየሱስ ስም የተረገመ ይሁን። እሱን እንደ ጳውሎስ ረገማለሁ የተረገመ ይሁን። እናንተ የተጠራችሁ ለክብር ነው፣ ለበለጸግነት ነው፣ እሱን ለመምሰል ነው። ከተጠራችሁ መጠራት ሊያጎድላችሁ የሚመጣ ሁሉ ዛሬ በአምላክ ስም ረግማለሁ፣ የተረገመ ይሁን። ጉስቁልና ቢሆን፣ ድህነት ቢሆን፣ ታናሽነት ቢሆን ረግማለሁ፣ የተረገመ ይሁን። ሃሌሉያ። ክብር አምጡ እስኪ ለጌታ። ክብር እድል ፈንታዬ ነው፣ ድርሻዬ ነው። ታላቅነት ድርሻዬ ነው፣ ከፍታ ድርሻዬ ነው። እስኪ አሜን። ድርሻችሁ ነው። እስኪ አሜን። ዛሬ ድርሻችሁን እዛችሁ ትወጣላችሁ። አይናችሁን ከፍ አድርጉ። ዛሬ በል እስኪ ድርሻዬን ከዚህ በል ይዤ እወጣለሁ። ድርሻዬ በል እስኪ ክብር ነው፣ ባለጠግነት ነው፣ ሞገስ ነው፣ ህይወት ነው፣ ሰላም ነው፣ ክርስቶስ ነው። በል ክብር አምጡ ለእሱ። ሃሌሉያ። ክብር ለጌታ ይሁን። አራተኛ ቶሎ ልበል። እናንተ የእናንተ ስር መሰረታችሁ በፍቅር ይጽና። ስር መሰረታችሁ በፍቅር ይጽና። ኤፌሶን ውስጥ የጎደለው ፍቅር ነው። ሐዋርያ በሩቁ ነው አይተው ሰምተው የጻፈ ያለው ፍቅር ነው። ምን አይነት ፍቅር ነበር እነሱ ውስጥ? አራት ሚዛን ያስቀምጣል። ከፍታም፣ ዝቅታም፣ ስፋቱም፣ ቁመቱም ከመታወቅም የሚያል የክርስቶስን ፍቅር ተሞልታችሁ። እስኪ አሜን። እስኪ አሜን። ይገርማል። እንዲህ ነው የሚለው የእናንተ ስር መሰረትና ስርና መሰረት በፍቅር የጸና ይሁን። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታው ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈው የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። አያችሁ? ይህን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ አራት አቅጣጫ ያሳያል። መስቀል ነው የሚያሳየው። ይህን የክርስቶስ ፍቅር ወደ ላይ፣ ወደ ታች፣ ወደ ግራ፣ ወደ ቀኝ ተመታ። እዚህ ጋ እግሩን ተመታ፣ ግራና ቀኙን ተመታ። ይህን ፍቅር እዩ። በዚህ ልክ ፍቅራችሁ ለቅዱሳን ሁሉ ይታወቅ። እስኪ አሜን። ይታወቅ።
ያለ ምንም ቅድሚያ ሁኔታ ምንም ቅድሚያ ሁኔታ የለም ክርስቶስ እኔን ሊወደኝ ቅድሚያ ሁኔታ ነበር ሊወዳቸው ቅድሚያ ሁኔታ ነበር የለም ምንም ቅድሚያ ሁኔታ የለም ክርስቶስ እኛን ሊወድ ገና ኃጢአተኛ ሳለን ክርስቶስ ጊዜው ሲደርስ ስለኛ ሞተ እሱ ነው ፍቅሩ ስለዚህ ጳውሎስ በኤፌሶን ባለው እስያ ውስጥ ባለች ቤተክርስቲያን ውስጥ ያለው ቅዱሳን ዘንድ ያጣው ፍቅር ነው እኔም ዛሬ በዚህ ዓለም ላይ ላለች ቤተክርስቲያን ለኢትዮጵያ ወይም በዓለም ላይ ላለች ለክርስቶስ ቤተክርስቲያን እናገራለሁ ጌታ ሊመጣ ጊዜው ደርሷል ቀደም ብያለሁ በህድመ ሲሰፍ ዋልኩ ይሄንም ክፍል አበክሬ ነገር የነበረው እዚሁ ነጥብ ላይ ነበር ጌታ ሊመጣ ነው ጊዜው ደርሷል ሁላችን በፊቱ በማድ ላይ ምንቀመጥበት ጊዜ መጥቷል ስለዚህ በልክ ኑሩ ነገርን ሁሉ በልክ አድርጉ ሁሉም ከናንተ በታች ነው ሁሉም ተገስተውላችኋል ጌታ ከዘገየ ጌታ ከፈቀደ ሁሉም በጊዜው ይደርስላችኋል እናንተ ግን በልክ ኑሩ እስኪ አሜን በልክ ኑሩ በልክ ኑሩ ኑሮ ይበቀኛል ማለትን አጠንክሩ እግዚአብሔርን የመምሰል መጥራፊያ እሱ ጋር ያለውና አምላካችሁ እግዚአብሔር የሰጣችሁ ይበቃል እሱም ክርስቶስ ነው ክርስቶስ በቂ ነው ላንተ አሜን እስኪ አመን ትላላችሁ አሜን ያለህ ይበቃል የተረፈው ግን ለሌሎች ነው ለሌሎች ነው መንግስቱ እንዲሰፋ ነው ሃሌሉያ መንግስቱ እንዲሰፋ ነው ስለዚህ ነገርን ሁሉ በልክ አድርግ ጌታ ይመጣል እስኪ አሜን ጌታ ይመጣል ነገርን ሁሉ ጥለን ነው የምንሄደው በጊዜው ውስጥ የሚደረገውን አስቡ አስተውሉ አንዳች ልንወስድ አንችልም ደማችንና ስጋችንም ከኛ ጋር አይደለም ጌታ በሚገለጥበት ጊዜ የመጨረሻ መለከት ሲነፋ በቅጽበት አይን እንናጠቃለን ያውም ዝግጁ ከሆነ ያውም ተዘግተን ምንጠብቅ ከሆነ ነው ምንናጠቃው አለዛ ሁለተኛ ንጥቀት እስኪመጣ አውሬ ሊገዘን ይችላል እሱን አስተምራለሁ ለወደፊት መለከት ሲነፋ የመጀመሪያ ንጥቀት ይሆናል ዝግጁ ሆኖ ሁሌ እለት እለት ክርስቶስን በልባቸው አድርገው ዓለምን ረግጠው ያሸነፉ ይሄዱ ያሉ ለዓለም እጃቸውን ያልሰጡ በቅጽበት አይን ይነጠቃሉ በአየር ላይ ከጌታ ጋር ይሆናል በአየር ላይ ከገነት ያለው አሁን በገነት ውስጥ ያለው ወደዛ አሁን በቅዱሳን ከተማ ያለው ወደዛ ሃሌሉያ ሃሌሉያ አምኖም የሞቱ ቅዱሳን መቃብር ውስጥ ያለው ወደ ላይ አንድ ላይ ይሰበሰባል ለሺ አመት ዘጋ እንቆያል ያን አመት በምድር ላይ የሚገዛ አውሬ ነው በምድር ላይ የቀረው ንብረታቸውን የሚወርሰው እሱ ነው ቤታችሁን ይወርሳል መኪናችሁን ይወርሳል ያላችሁን በሙሉ ይወርሳል አምስት አንተም ከናንተ ጋር ብር ተቆጥሮ ይሄዳለም አስቀድማችሁ ይላካችሁ ካልሆነ በስተቀር አስቀድማችሁ በአንድም በሌላ በእግዚአብሔር መንግስት ውስጥ ያደረጋችሁ ሳፖርት እላይ ተመዝግቦ የሚጠብቃችሁ እሱ ነው እላይ ያልተመዘገበ አካውንት በሙሉ እግዚአብሔር አያቀውም እስኪ አሜን አሜን ሃሌሉያ አለ አንድ ወዳጅ አንድ ነገር መከርኩኝ ወደ ሰሜን አሜሪካ አካባቢ ነው ያለው ሲያትል የምትባል ወደ ካናዳ ጥግ ላይ አራጅም ጊዜ ሆኗል ከታወቀ መንፈሳዊ ነገር አብረን እንተጋግዛለን እና እግዚአብሔር በጣምን ባርኮታል ባላጸጋም ግን ባላጸጋም ነው ንፉግም ነው ንፉግም ነው አለ ሁሉም አለ ለወንጌልና ለእግዚአብሔር መንግስት የማድረግ ለሱ በጣም ከባድ ነገር አንዴ ሁለቴ ከመከርኩኝ በኋላ አንዳንድ ሰዎች እንደዚህ ስለተሰጡ ጌታ ማውቀው እያያቸው ስላለ ከዛ በኋላ እሱን ትቼ መንፈሳዊ ነገሩ ብቻ ጠብቀን እስቴጅን ጠብቀ ሄዳለሁ ከሱ ጋር እና አንድ ቀን ህልም አለምኩ አለ ምንድን ነው ያየው አለ ስለ ጌታ ምጻት ነው ያለምውና እንትን ያልኩና በቃ ሳ ሁሉ በቃ እርቃና እናቱ እንደለወደች እርቃና ሆኖ አንድ ንዩነስ ከተማ በጥሩምባ ሲነፋሳ ሁሉ እርቃናው ልብሱን በር ላይ አውልቆጥሎ እርቃናው ሲገባ እኔም እርቃናን እዛውስ ገብቼ ራሴን አየው በቃ ወዴት ነው የገባ ያለው በቃ ራቁት ነኝ ነገሬ በቃ አበቃልኝ ማለት ነው አለ አይደለም እንደዛ አይደለም አለ ይሄ ምስጥሩ እንደዛ ነው ወደ እናቴ ወድ ምንም እዚህ አልመጣም ስትሄድም ምንም እዚህ አትሄድም
ያየው ህልም ድንቅ ነገር ነው። ጌታ ሳይናገር አይመጣም። በልጆቹ ልብ ውስጥ ባንድም በሌላ ይልካል። ምስጢሩን ግን የሚያውቀው ይፈተዋል። እኔ ልፍታለሁ። ይህስ ሊመጣ ስላለው ስለመጨረሻ ዘመን በአየር ላይ ስለምትሆን አገር ነው የሚያሳይ አልኩኝ። እንዲሁ ነው የምትደርቀና ነው የምትገባው። አንድ ልብስ እንኳን እዚህ አትድም። ግን እዚህ አሁን አለኝ የምትለው ለድሆች ብትሰጥ፣ ሃሌሉያ፣ እግዚአብሔር መንግስት ብትሰራ፣ ሃሌሉያ፣ ወንጌል ብትሰራበት፣ እላይ ይጠብቃል፣ እላይ ይጠብቃል። ሁሉ ጥለነ እንደዛ እንዳየናል። ይገርማቸዋል። ለስድስት ወር ያህል ጠፋ፣ ስልኩም አልደውልም። እንዲህ ሰው አኩርፎ ነው ጽድቅ ነው የተናገርኳል። ለካ እሱ ያለው ዘር ውስጥ ነው የገባው፣ በቃ ስራ ውስጥ ነው የገባው። ኢየሱስ ጌታ ነው። አንድ መኪና ስቀር፣ እስኪ አሜን። አንድ መኪና ስቀር፣ አፓርታማ ቤቱ ባይ ሙሉን እንትን ገዝቶ ነው የሚያ አንድ ክፍል እሱና ልጆቿ ምስት ሁለት ልጆችና አንድ ምስት ነው ያለው የሚኖሩ ሲቀር ለሁሉም ኢየሱስ ጌታ ነው። አሁን ቶሎ ቢመጣ ደስ ይለኛል ይላል። ክብር አንተ ለጌታ። አሁን በቃ ሌሊት ዘጠነኛ ሰዓት ስልኩ ኮንቲኒውስ ነው አይቀር። አፖስትል እንዴት ነው ጌታ ቆየ እኮ ምንድነው ነገር ይላል። ባልቀጥልላለሁ አልቆየም ይመጣልኝ። አንተ ጋር የቀረ ነገር ካለ ስጨርስ ድረስ ነው አይቆይም ይላል። እስኪ አሜን። ክብር ለጌታ ይሁን። አረ ክብር አንተ ለጌታ። ሃሌሉያ። ስለዚህ ይውላችሁ ስነድ ምንም አንወስድም፣ አውሬ ነው የሚወርሰው። ግን አሁን ሳላችሁ ተጠቀሙበት፣ ግዙበት። እስኪ አሜን። መንግስቱን ስሩበት፣ ደስ ተሰኙበት፣ ለድሆች ድረሱበት። እስኪ አሜን። በቃ ለድሆች አላር ያለው ጌታ ወንድሞችን ጠይቃላል። በቀኝ የቆሙ ብሩካን ናቸው ይላሉ አለ። እናንተ በጎች ከዓለም ፍጥረት መጀመሪያ ለእናንተ ወደ ተዘጋጀላችሁ ወደ አባታችሁ ደስታ ግቡ። ታርቤ አበልታችሁኛል፣ ተጠምቼ አጠጣችሁኛል፣ ታርዤ አለብሳችሁኛል ይላል። እነሱም ወይ ጌታ ወይ አንተን የት አገኘን? ጻድቃኖቹ የት አየን? እኔ ማቼ ታርበ ማቼ ታርዘ ማቼ አለብሸ ይሉኛል። አሃ እዛ እኮ ለወንድሜ ለወንድሞቼ ድሆችን እኮ ወንድሞቼ ነው የምለው። ለወንድሞቼ ያደረጋችሁ ለድሆች ያደረጋችሁ ለእኔ ነው ይኸው ዋጋች። ክብር አንተ ለጌታ። እንዲህ ብሎ ሰበከ። ማቴዎስ ሲጽፍ ለደቀ መዛሙርት ያለ አይደለም፣ በክርስቶስም በደቀ መዛሙርት ስም ቀዝቀዘ ውሃ ለነዚህ ለታናናሾች የሚሰጥ ዋጋው አይታጣም። ስለዚህ አሁን ጊዜው ወደ ፍጻሜ ተጠግቷል። አስተውለን ነው የምንሄደው። እስኪ አሜን። ሁሉ የእናንተ ነው። ሰብስባችሁ ጽድቅ ስሩበት። እስኪ አሜን። ሰብስባችሁ ጽድቅ ስሩበት። ብር ስመጣ ሀብት ስመጣ ጽድቅ ለማስራት እስኪ አሜን። እላይ ለማከመቸት አትሞኝ። እላይ ለማከመቸት እስኪ አሜን ትላላችሁ። ይሄ ብልና ነቀዝ በሚበለበት ላይ አይደለም፣ ሌባ ቆፍሮ በማይወስድበት ስፍራ አዘገጅ። እሱ መረዳት ይግባና አሁን ዛሬ ስጠይቅ ይመጣልሃል። ስላልገባን እኮ ነው ጌታ ያልሰጠን። አሁን የገባ ነው ይሰጠናል። እስኪ አሜን። ከጠየቃችሁ በላይ ከለመናችሁ በላይ አብረጣ መስጠት ይችላል። መረዳት እንዲኖራችሁ ፈልግን። ለምንድን ነው ያን የሚሰጠው? ጽድቅ እንድትሰሩበት። እስኪ አሜን። ለድሆች በመስጠት ጽድቅ እንድትሰሩ አሜን ትላላችሁ ወይ? ለመንግስቱ በማድረግ ጽድቅ እንድትሰሩ፣ እላይ ቤታችሁን እንድትጨርሱ። እስቲ አስታውሱ። እናንተ እኮ አስቸግራችሁ እኮ ነው ጌታ የቆየው። ምክንያቱም ቤትሽን ሳይጨርስ አይመጣማ፣ አይመጣም። እስቲ አስቡ፣ አስቡ እስቲ ማጂ እግዚአብሔር በስንት ቀን ነው ሰማይና ምድር ሰርቶ የጨረሰው? በስድስት ቀን ነው አይደል? እስቲ እየተሰሩ ሰማይና ምድር አትደነቁም? አያስደነቅም? የስድስት ቀን እጅ ሰራው ስራዎች። እሺ አሁን ጌታ ኢየሱስ እኔ ሄዳለሁ ስፍራ አዘጋጅላችኋለሁ ከዛ በኋላ እመጣለሁ ብሎ ቃል ገብቶ ከሄደ ስንት አመቱ ነው? 2014 2014 አመት የሆነ የጨረሰው ያንተ ቤት ምን ያህል ይሆን? ቤት ቢያልቅ ኖሮ ይመጣል። ስፍራ ምን ያህል ይሆን? ምን ያህል የከበረ ነው አሁን የተሰራ ያለ። ስለዚህ ቅዱሳን እላይ ያለውን አስቡ፣ እሱን እሺው እንጂ ምድር ላይ ላለው ነገር አትጨንቁ። ታዞላችኋል። ወደደም ጠላ ይገዛል። እስኪ አሜን። ወደደም በልስቲ ጠላም በልስቲ የሚፈልገው ሁሉ ይገዛል በልስቲ እደርስበታለሁ። እኔ ግን በልስቲ እላይ ያለውን አስባለሁ።
ስለሱን ጨነቃሉ እንጂ ስለመድር አለ ጨነቃሉ። ክብር ይስጥልኝ ለጌታ። አምስተኛና የመጨረሻ ከዛን ጸልያለን እስከ እግዚአብሔር ፍጹም ሙላት ድረስ ደርሳችሁ እንድትሞሉ እስከ እግዚአብሔር ፍጹም ሙላት እንድትደርሱ እድገታችሁ መቆሚያ እንዳይኖር ወደ እግዚአብሔር ፍጹም ሙላት ሃሌሉያ በነገር ሁሉ አድጋችሁ በነገር ሁሉ ሰጥታችሁ በነገር ሁሉ ባለጸጋ ሆናችሁ ወደ እግዚአብሔር ሙላት ልክ የእግዚአብሔር ሙላት በምን እንለካዋለን? ምድርና ሞላን ተመልከቱ። አይደለም ሌላ ሀገር አትዱ። እቺ አሁን እናንተ ያሉባት እቺ መሬቱ ዓለም እንዴት ጥልቅ እንደሆነች ተመልከቱ። የተሸከመችው ሀብት ተመልከቱ። ከሃያው ፍጥረት አንዷ ናት እሷ። ተመልከቱ የእግዚአብሔር ባለጸግነት። ተመልከቱ እሷ እቺ መሬቱ ዓለም የተሸከመችውን ተመልከቱ። ሰውን ተሸክማለች። መላእክትን ተሸክማለች። እንስሳን ተሸክማለች። እጽዋትን ተሸክማለች። አጋንንትን ተሸክማለች። የማያቋርጥ እንጀራ ትሰጣለች። የማያቋርጥ ውሃ ትሰጣለች። እናንተ የተቀመጣችሁባት ምድር አትደንቁም? በአሰራሩ እቺ ሙለቱን ልትገልጥ አትችልም። እንኳን እቺ ሀያውም ፍጥረት ሀያውም የዓለም ፍጥረት አይገልጠውም። ሀያ ዓለማት ናቸው ያሉ። እቺ ፍጥረቱ ዓለም ናት። የገነቱ ዓለመሳ ይሁ ተመልከቱ። እነዛ ሁሉ በእግዚአብሔር እጅ ነው ያለው። በሺ ተራራዎች ላይ ያለው እንስሳዎች ያምላኪ የእግዚአብሔር ናቸው። አምጣልኝ ስትል ይመጣል። እስኪ አሜን አባ አምጣልኝ ይሄን ማስፋት ፈልጋለሁ። እስኪ አሜን አምጣልኝ ይሄን ምድር ማልማት ፈልጋለሁ። አምጣልኝ ውሃውን ማስተዳደር ፈልጋለሁ። ራመን በርሜ ታዲያ ቁልፍ ይሰጣል፣ ትከፍታል፣ ፕሪንሲፕሉን ትጠብቃል። እስኪ አሜን ትላላችሁ። ለአባቶቻችሁ የገባላችሁ ፕሪንሲፕል ያለ እኔ ወደ ማስገባችሁ ምድር በገባችሁ ጊዜ ምድርቷን ባረሳችሁ ጊዜ የመጀመሪያም እንዳትነኩ በኩር ነው ሰው የኔ ነው ለኔ ቀድሱልኛል። ሃሌሉያ እስኪ ሃሌሉያ። ሌላ ሁሉ የናንተ ዳግሞ ማለት መከረን ሁሉ ስታጭዱ እንዳለ ጨርሳችሁ ማሳን ባዶ አታድርጉ። ለድሆች ቃርሚያስ አስቀምጡ፣ ድሆች አይጠፉምና። እስኪ አሜን። አዎ ስግብግብ ብቻ ነው እንጂ ምንድነው የጎደለው? ኧረ አሜን በሉልኝ። ምንድነው የጎደለው አባቴ ጋር? ኧረ አሜን በሉልኝ ባካችሁ። ስለዚህ ይሄ ለናንተ ተብሏል። ወደዚህ ሙላት ልክ ነው የምታርግ። ይሄ ባለጸግነት አንዱ ሙላት ክፍል ነው። በመንፈስ ባለጸግነት አንዱ የሙላት ክፍል ነው። በአይምሮ ባለጸገ መሆን አንዱ የሙላት ክፍል ነው። እግዚአብሔር ለማምሰል ወደ ሙላቱ ልክ ማግባት ጳውሎስ ስለዚህ ፊልጵስዩስ ላሉት ቅዱሳን የሚገርሙ ቅዱሳን ናቸው። እሱ በሄደበት ሁሉ የሚያስፈልገውን ነገር እያሰባሰቡ ይልካል። በልቷል፣ ጠጥቷል፣ ታስሯል፣ ተፈቷል። የጳውሎስን አገልግሎት ከጅምር ጀምሮ እሱ እነሱ ጋር ከገባ ጀምሮ በሁለተኛ ወንጌል ጉዞ ነው ያችን ቤተክርስቲያን የመሰረተው። ሊዲያ የምትባል ሴት ቤት ነው የተጀመረችው፣ ፊልጵስዩስ ውስጥ ያለች። ኤሮፕ ውስጥ ካሉ ቸርቾች የመጀመሪያው ነው በጳውሎስ ጉዞ። ከዛ ጊዜ ጀምሮ የሚያስፈልገውን ሁሉ ይልኩለት ነበር። ስለዚህ ጳውሎስ ሲናገር እንዲህ ይላል፣ አምላክም እንደ ባለጸግነት መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሙላባችሁ። እንደ ባለጸግነት መጠን የምትኖረው እንደ አምላክ ባለጸግነት መጠን ነው። በእግሮቻችን ቁመን ጸልይ። ሃሌሉያ ሃሌሉያ ሃሌሉያ። ሁሉም ሰው በመንፈስ ሆኖ ይጸልያል። ሁሉም ሰው በመንፈስ ሆኖ ይጸልያል። ጆቸን ያኖርኩባችሁ መንፈስ ቅዱስ ይመጣባችኋል፣ በልሳን ትናገራላችሁ። እግዚአብሔር በመንፈስ ኃይልን ያስታጥቃል። በውስጥ ሰውነታችሁ በመንፈሱ ትጠናክራላችሁ። በዚህ ሊመጣ ባለው ዘመን ጠንካራዎችና የማትሰበሩ ብርቶች ሆናችሁ ታልፋላችሁ። ሃሌሉያ ሃሌሉያ። እንጸልያለን። ይህን ጸሎት ከናቢው ጋር አብረን እንጸልያለን። ሃሌሉያ። ደክሜ አይደለም አሁን ሁሌ ብርቱ ነኝ።
የሚያደክም ነገር ቢመጣ ግን በጣም ድፍ ጥልቅ መጸለይ የሚፈልገው ማታ ላይ ነው። ትንሽ ረፍቶ ስቼ በየስልማስብ ነው ከነቢዩ ጋር አብረን ጸልይና እሺ።